ቀደም የተደራጀ የመንግስት ሰራተኞች ማህበራዊ ዋስትና አስተዳደር ካለመኖሩ የተነሳ በርካታ የመንግስት ሰራተኞች በጡረታ ዘመን ስሌት በጡረታ ፎርም ሂጎችና ደንቦች እንዲሁም በውል መቋረጥ ተግዳሮት እየደረሰባቸው እንደቆየ የውይይቱ ተሳታፊዎች ገልጸዋል በአሁኑ ወቅት የጡረታ እና ማህበራዊ ኤጀንሲ በየዞኑ ቅርንጫፍ ጽፈት ቤቶች እንዲደራጁ በማድረግ በጊዜና በጉልበት ሲደርስ የነበረ ጫና እየቀነሰ እንዲመጣ የሚያስችል ተግባር እያከናወነ እንዳለም ተገልጿል በሌላ በኩል ከዚህ በፊት የግንዛቤ ማስጨበጫ ስልጠና የመስሪያ ቤቶቹ የሰው ሀብት አስተዳደር ብቻ የሚሰት ሲሆን አሁን ላይ የባለ ድርሻ አካላትን ያሳተፈው መሆኑ እጅግ የተሻለ ውጤት እንዲመዘገብ የሚያግዝ መሆኑንም አስረድተዋል አሁን እያንዳንዱ የድርሻ አካላት ለጡረታና ማህበራዊ ዋስትና በወቅቱ መግባት የሚገባውን ግዴታው ለቀጣይ ጡረታም ለሚወጣ ሞያተኛም ሆነል ማንም ባለቤት ሆኖ ለመስራት ትልቅ ድርሻ የሰጠው ና ለቀጣይ ስራችን ደግሞ በጣም እጅግ ጥሩ እንደሆነ ነው የወሰድኩት እኛ የምናስተዳድራቸው ሰራተኞችም እንዳይጉላሉ እኛም ወደፊት ወደዚህ መስሪያ ቤት ጥረጣ ተጠቃሚ የሆነን ስንመጣ እንዳን ይጉላላ ለራሳችንም ብለን ለማህበረሰቡም ብለን ለመስራት የሚያስችለን ዛሬ በቂ ማብራሪያ በአዋጁ ላይ ብዙ ጥሩ ግንዛቤ ተሰጥቶናል በጣም የሚመሰገን ነው የመንግስት ሰራተኞች ማህበራዊ ፈንድ ዳውሮ ቅርንጫፍ ጽፈት ቤት ኃላፊ አቶ ደስታ መንገሻ በበኩላቸው ማህበራዊ ዋስትና አስተዳደር ተልኮ በመንግስት መስሪያ ቤቶች ያሉ የመንግስት ሰራተኞች የጡረታ መለያ ቁጥር እንዲያገኙ የጡረታ አበል ወስኖ ተፈጻሚ ማድረግ ና የጡረታ መዋጮን በአግባቡ በመሰብሰብ ዜጎች ተጠቃሚ እንዲሆኑ የሚያስችል ተግባር ማከናወን እንደሆነም ገልጸዋል ማህበራዊ ዋስትና አስተዳደር የመንግስት መስሪያ ቤት ላይ ያሉ የመንግስት ሰራተኞችን የጥሮታ መለያ ቁጥር እንዲያገኙ ማድረግ ነው የጥሮታ በል ወስኖ ክፍያ እንዲፈጸም ማድረግ ነው የጥሮታ መዋጮ በአግባቡ መሰብሰቡን በማረጋገጥ ለመመልከታቸው ክፍሎች ሪፖርት ማድረግ ነው የጥሮታ መዋጮ መሰብሰብ ነው የግንዛቤ ማስጨበጫ መድረኩ በአዋጅ ቁጥር 1267 ህዝባር 2014 ላይ የተለወጠ የመንግስት ሰራተኞች ፈንድ አስተዳደር መስሪያ ቤቶችና ሰሪ ድርጅቶች የሠራተኞቻቸው ማህበር ሰንደው በወቅቱ ምላሽ እንዲሰጡ የሚያግዝ መሆኑንም ገልጸዋል የደቡብ ምዕራብ ሪጅን ኃላፊ አቶ በድሉ መኮንን በበኩላቸው ከዚህ ቀደም ሲያገለግል የነበረ አዋጅ ቁጥር 97 ህዝባር 207 በተሻሻለው አዋጅ ቁጥር 1267 ህዝባር 2014 ተሻሽሎ የቀረበ ሲሆን ከመዋጩ አሰባሰብና ከመረጃ አያያዝ ጋር ጋር ተያይዞ በአሁኑ ሰዓት በአንዳንድ መስሪያ ቤቶች ክፍተት የታየ ሲሆን የሰው ሀብት አስተዳደር ባለሙያዎች የፋይናንስ አስተባባሪዎች ና የባለድርሻ አካላት የግንዛቤ ማሳደጊያ ስልጠና እንዲወስዱ መደረጉንም አስረድተዋል የመንግስት ሰራተኞች ማህበራዊ ዋስትና ከፍተኛ ሀላፊነት ያለበት ነው በተለይ ከዚህ ከመዋጮ አሰባሰብ ና ከክፍያ አፈጻጸም ጋር ተያይዞ ያሉ ሰፋ ያሉ ስራዎች አሉ እነዚህ ስራዎች በቀጣይ አጠናክሮ የሚቀጥልበት አግባብ ነው እየተከተለ ያለው ማለት ነው ከዚህ ከመረጃ አያያዝ ጋር ያሉ ክፍተቶችን የሰው ሀብቶችን መጥተዋል በትክክል ገብተው ይህንን የእያንዳንዱ ሰራተኛ ማህደር እንደሚያደራጁ ነው እንግዲህ ቃል የገቡልን እኛም ደግሞ ከአደራ ጭምር ነው የሰጠ ገብተው በሰልጠኑ አግባብ በተሰጣቸው የስልጠና ማንዋል መሰረት አደራጅተው ውጤታማ የሆነ ስራ ሰርተው ወደኛ የጦረታ መብቱን ለማስገበል ለሚመጣ ሰው የተስተካከለ መረጃ ይደርሰናል የሚል ተስፋ አለን የጥሮታ አዋጅ ከዳውሮ ና ኮንታ ዞኖች ለተወጣጡ የስራ ኃላፊዎችና ና ሰራተኞች እንዲሁም የባለድርሻ አካላት በስልጠናው እንድሳተፉ መደረጉንም አስረድተዋል